ጤና ስጥልን ክብራን ተመልካቾቻችን እንደምንላቸው አሁን ደግሞ ወደ ሰቱ የቢዝነስ ዘገባዎች ነው የምናመራው ከቢዝነስ ዘገባዎቹ ጋር ሀብታሙ ተፈራ ነኝ ከ3 ቢሊዮን ብር በላይ ኢንቨስትመንት ላስመዘገበ አራት ኩባንያዎች የማዕድን ፍቃድ ማምረት ፍቃድ ተሰጣቸው የፍቃድ ስምምነቱን የማዕድን ሚኒስትር ኢንጂነር ሀብታሙ ተገኝና የኩባንያዎቹ ስራ አስፈጻሚዎች ተፈራርመዋል ፍቃድ የተሰጣቸው ኩባንያዎች የሚኒስትሮች ምክር ቤት ባካሄደው 27ተኛው መደበኛ ስብሰባ የብሮሚን የግራናይት የድንጋይ ከሰልና የደለል ወርቅ ማድናትን ለማምረት በተወሰነው ስምምነት መሰረት ነው ለኩባንያዎቹ ፈቃድ የተሰጣቸው ማድን ምርመራ ፍቃድ ወስደው የምርመራ ስራ በመስራትና ከዚህ በፊት የተሰጡ ጥናቶችን መረጃ በመጠቀም ወደ ምርት መግባት የሚያስችል የቴክኒክና የፋይናንስ መረጃዎችን አሟልተው በመገኘታቸው መሆኑም ተገልጿል ጉባንያዎቹ ለበርካታ ዜጎች የስራ ድል እንደሚፈጥሩ ተናግረዋል ኩባንያዎቹ ወደ ስራ እንዲገቡና በሀገር ኢኮኖሚ ላይ የበኩላቸውን ድርሻ እንዲወጡም ሁሉም ባልደረሻ አካላት ድጋፍ እንዲያደርጉ ማድን ሚኒስትር ማሳሰቡን ከሚኒስትሩ የተገኘው መረጃ ያመላክታል በሁለተኛው ሀገር አቀፍ የፋይናንስ አካታችነት ስትራቴጂ የፋይናንስ አገልግሎት ለሴቶች የበለጠ ተደራሽ ለማድረግ ትኩረት መስጠቱን የኢትዮጵያ ብሔራዊ ባንክ ገለጸ በባንኩ ዘርፍ ያሉ ሴት አመራሮችን ቁጥር ለማሳደግም ይሰራል ምን የተባለው ጌታቸው ባልቻ በኢትዮጵያ የፋይናንስ ዘርፍ በፍጥነት እያደገ ይገኛል የሀገሪቱ ባንኮች በቅርንጫፍ ብዛት በአገልግሎት አይነትና በሌሎችም ካለፉት ዓመታት ማደጋቸው ይገለጻል ባንኮችና ሌሎች የፋይናንስ ተቋማት ፈጣን እድገት እያስመዘገቡ ቢሆንም ለሴቶች ተደራሽ በመሆን በኩል ግን ብዙ ሊሰራ እንደሚገባ ነው የሚነገረው የኢትዮጵያ ብሔራዊ ባንክ በሚተገብረው ሁለተኛው ሀገር አቀፍ የፋይናንስ አካታችነት ስትራቴጂ የፋይናንስ አገልግሎትን ለሴቶች ተደራሽ ለማድረግ ትኩረት መሰጠቱን በብሔራዊ ባንክ የባንኮች ሱፐርቪዥን ዳይሬክተር ፍሬዘር አያሌው ይገልጻሉ የፋይናንስ ተቋምን የሂሳብ አካውንት ኦን በማድረግ ደረጃ ያለውን ልዩነት በወንዶችና በሴቶች መካከል ያለውን ልዩነት ማጥበብ አንደኛው የሚጠበቀው ጉዳይ ይሄ ነው ይህም ሲባል እንግዲህ አሁን ላይ እንደሚታወቀው በስፋት በሀገራችን የዲጂታል ፋይናንሽል ሰርቪስ የተሰጠነ ያለው ስለዚህ እዛ ቦታ ላይ ሴቶች አንደኛ በቂ የሆነ እውቀት እንዲኖራቸው ማስቻል ስለ ፋይናንስ ሰርቪሱ ምንነት ዲጂታል የሆኑ ሲስተሞች እንዴት መጠቀም ይችላሉ ምን ጥቅም ሊያመጣላቸው ይችላል በሚለው ዙሪያ ላይ በቂ የሆነ እውቀት ማስጨበጥ ወይም ደግሞ በደንብ ነው ዚ ላይ በቂ የሆነ ግንዛቤ እንዲኖራቸው ማስቻል ከዚህም በመቀጠል ደግሞ የዚህ ሲስተም ስርአት ተጠቃሚ እንዲሆኑ ማስቻል ነው በፋይናንስ አካታችነት ስትራቴጂው በፋይናንስ ተቋማት የሴቶችን የአመራርነት ድርሻ ማሳደግ ሌላው ትኩረት የተሰጠው ጉዳይ መሆኑንም አቶ ፍሬዘር ይናገራሉ ስትራቴጂው ላይ የፋይናንስ ተቋማት ቦርድ ላይ እንደዚሁም ደግሞ ኤግዚክቲቭ ማኔጅመንቱ ላይ ሴቶች በበቂ ሁኔታ ሪፕሬዘንት መደረግ መወከል መቻል አለባቸው የሚል ታርጌት ተቀምጦ በዛ መሰረት እየተሰራ ነው ያለው ይህም የሚጠቅመው ነገር ምንድን ነው ሴቶች ስለሆኑ በዛ አመራር ቦታ ላይ ከተቀመጡ ከሌላው በተሻለ ሁኔታ የሴቶችን ችግር የማወቅ ምን አይነት የፖሊሲ ዳይሬክሽን ቢወሰድ ነው ሴቶችን የበለጠ ተጠቃሚ ለማድረግ የሚያስችለው የሚለውን ነገር ያላቸውን ተሰሚነትና ቦታ በመጠቀም የበለጠ የበለጠ የሴቶችን ተጠቃሚነት ለማረጋገጥ ትልቅ ስራ ይሰራል ተብሎ ስለሚታመን በዛ ደረጃ ይሄውም ስራ ጎን ለጎን የተሰራ ያለው ማለት ነው ስለዚህ በእርግጠኝነት የስትራቴጂ ፔሪዱ ከመጠናቀቁ በፊት ሲግኒፊካንት የሆነ ለውጥ ይኖራል ተብሎ ይጠበቃል የሴቶችን የፋይናንስ ተጠቃሚነትና አመራርነት ለማሳደግ ያለመ የኢትዮጵያ የፋይናንስ ባለሙያ ሴቶች ኔትወርክ በይፋ ተመስርቷል የኔትወርኩ ቦርድ ሊቀመንበር ሆኖ የተመረጡት መሊካ በድሪ ጥምረቱ ለሁሉን አቀፍ የሴቶች አካታችነት የራሱን ሚና ይወጣል ብለዋል በፋይናንሽል ስርዓቱ ላይ በተለይ ደግሞ ሴቶችን አመራር ላይ በመውጣት በኩል የሚታየውን ክፍተት ሴክተሩ ላይ በአጠቃላይ ሲባል ባንክ ላይ ኢንሹራንስ ላይ ማይክሮ ፋይናንስ ና ሁሉም ኤኮሲስተሙ ላይ የሚታየውን ክፍተት ለመድፈን ና እንዲሁም ደግሞ ትራንስፎርሜሽኑ ጋር ተያይዞ የብሔራዊ ባንክም አንዱ እየሰራበት ያለው ኤሪያ ከመሆኑ ጋራ የራሱ ባለቤት የሚሆን አካል ተቋቁሞለት የብሔራዊ ባንክ ደግሞ ገዢ የበላይ ጠባቂ ሆነው አባል ሆነው ይህንን ነገር ሻምፒዮን የሚያደርጉት ነው ላውንች የተደረገው በኢትዮጵያ የፋይናንስ ተቋማት የሴቶች አመራርነት ተሳትፎ አሁን ላይ ከ12 በመቶ በታች መሆኑም ተገልጿል ወደ ውጭ ና አለም አቀፍ ገበያ መረጃ ስናልፍ ዛሬ በሁሉም ንግድ ባንኮች አንዱን የአሜሪካን ዶላር በ56 ብር ከ6.2 ሳንቲም እየተገዛ በ57 ብር ከ75 ሳንቲም የተሸጠ ነው ቀሪው መረጃ ትክታትለን እንመለስ